ጣና አስተልኝ ተመልካቾቼ ዛሬ ጀላችሁ የቀረብኩት በኦቭን የበሰሉ የአትክልት አይነቶች ናቸው። እንደምትወዱት እርግጠኛ ነኝ። አሁን ወደ አሰራሩ እንሄዳለን። አትክልቱን ከፈለግነው የምግብ አይነት ጋር መመገብ እንችላለን። ከሩዝ ጋር፣ ከፓስታ ጋር እንዲሁም ከመኮረኒ ጋር መብላት እንችላለን። በኦቭን የበሰሉን አትክልቶችን ለማዘጋጀት የሚያስፈልገን ሽንኩርት፣ ዘይት፣ ዝኩኒ፣ ካሮት፣ ትንንሹ የጥቅል ጎመን፣ ቃሪያ፣ ብሮኮሊ፣ ስኳር ድንች፣ ጨውና ቁንዶ በርበሬ ናቸው። ያዘጋጀናቸውን አትክልቶቹን ሳይዛቸውን እንደየምርጫችን እያደረግን እንከትፋቸዋለን። ተጨማሪ አትክልቶችንም ማስገባት እንችላለን። ትንንሾቹ ጥቅል ጎመኖች ልክ እንደ ትልልቆቹ ጥቅል ጎመን መሃላቸው ላይ እንጨት አለ። እሱን መሃል ለማል እየከተፍን እናወጣዋለን እኩል እንዲበስልልን ከሌሎቹ አትክልቶች ጋር። ከትፈን ያዘጋጀናቸውን አትክልቶቹን ሰፋ ባለ ቃ ላይ እናደርግና ኦሊቭ ኦይል፣ ቁንዶ በርበሬና ጨው እናስገባና እጃችንን አስገብተን ሙሉ ለሙሉ እስኪዳረስ ድረስ እናዋሃዳቸዋለን። አትክልቶቹን በእጃችን ካዋሃድናቸው በኋላ ወደምና በስልበት ትሪ ላይ እናደርጋቸዋለን። ትሪ ላይ ካደረግን በኋላ ዘይት ወይም ጨው ያነሰ መስሎ ከታየን እዛ ላይ ማድረግ እንችላለን። ከዛም ኦቭናችንን 350 ወይም 180 አድርገን ከ20 እስከ 25 ደቂቃ ባለው ውስጥ እናበስለዋለን። አትክልቶቹ በ15 ደቂቃ ውስጥ እንደዚህ በስለዋል። ከስር ውሃ ይዟል። እንዳቃጥለን ተጠንቅቀን እናገላብጣቸዋለን። ከዛም በቀረ 10 ደቂቃ ደግሞ እናበስላቸዋለን። አትክልቶቹ በ25 ደቂቃ ውስጥ እንደዚህ ቆንጆ ሆኖ በስለዋል። አትክልቶቹን እኛ የተመገብነው ከኪንዋ ጋር ነው ወይም ከማሽላ ጋር። እናንተ እንደየምርጫችሁ አድርጋችሁ መመገብ ትችላላችሁ። ይሄን ይመስላል። ለመስራት ቀላል የሆነና በጣም የሚጣፍጥ በኦቭን የበሰለ አትክልት እንደወደዳችሁ እርግጠኛ ነኝ። አስተያየት ጥያቄ ካላችሁ እቀበላለሁ። አመሰግናለሁ። ደህና ሁኑ።